ميكو اني مالت بزي تشالم ليكو سنت عمت اندمنو راسو كو اناقو اني اهون لي عندي يغباي نغير الله بقى كلهم نغير نورمال بقى الله ادله انيت نو اهون بزي دقيقه من اندم يفطر من اندم يغطمون اناق نا هيوتاچن بقى كلهم نغير قلل ادرجن انكون የሰዎችን ህይወት ለማበራሸት ይቅርና እንኳን ሰዎችን ለመበቀል የሰዎችን ህይወት ለማመሰቃቀል ይቅርና ማለት ነው ማለት በቃ ግዜ ራሱ ሰዓት የለም የራሳችንን ህይወት ራሱ ልንተላ ማለት ነው በቃ እኔ ህይወት የገባኝ እንደዛ ነው የእውነት ነው ማለትቹ ማለት አንዳንድ ጊዜ እንዴት ነው ድሚያችሁ እየጨመቀስ ይሄን እንደሆነ ልብ ብትገዙት ነገር አለ አይደለ ማለት ውስጣችሁን ያሁን ከትራንቴ ዛሬ እየተማርኩኝ ነገ ከነገ ወዲያ እንደዛ በቃ እግዚአብሔር ብቻ አድሜና ጤናውን ይስጠኝ ማለት ነው ከዚህ ብቻ ምን እንደምላችሁ አላውቅም ሰላም እንዲናችሁ ውድ አገሬ ልጆች በእያላችሁበት የእግዚአብሔር ሰላም ይብዛላችሁ ያርኩኝ ሙላለም ነኝ ዛሬ በሌላ ቪዲዮ በሌላ እስመጥቻለሁ ያው እንግዲህ የሆነ ነገር ካየሁኝ ሰራሱ ላወራ የራሴን ሐሳብ ሼር ለማድረግ እመጣለሁ ማለት ነውና ዛሬ ላውራ የመጣሁት ማለት ነው የእውነት ነው ማለትቹ እኔ እስካሁን ድረስ በቃ ያልተቀየረ ነገር ያልተለወጠ ነገር ተወርቶ ሁሉም ሰው ሰምቶት ማለት ብዙ ነገር ተቀይሯል ብዙዎቻችን ከትራንታችን ዛሬ እየተማርን ነገ ምን እንደሚያጋጥመን በቃ ብዙ ነገር እየተማርን ያሳልፈ በቃ ብዙ ነገር እያየን ያሳልፈን እየተማርን እየሄድን ነው እኔ አሁን ላይ ሰዎችን ለመበቀል ሰዎችን ለማስከፋት ሰዎች ጋር ለመነጋገር ሰዎችን እንደዚህ ለማለት መቤቴ ነው ማለት ጊዜ የለኝም ማለቴ በቃ ዝምታ ማንን ገደረ ገባችሁ አይደል ስለዚህ ይሄ ምንድነው ህይወታችሁ ከዛሬ ነገ ትማራላችሁ ያሁን በፊት መናገር ፈልጋለሁ ለምን ይሄ ሆነ ይሄ ለምን ተፈጠረ ይሄ እንደዚህ ሆነ ምናምን እንነበር ግን አሁን ይሄ በቃ ህይወታችን በጣም አጭርናት የእውነት በጣም አጭርናት ዛሬ ታይቶ ነገ የሞቱ ነገ ታይቶ ከነገ ወዲያ ከነገ በጣም ብዙ ነገር ብዙ የእውነት ነው ማለት ህይወት ይቀጥላል በምንም ነገር ህይወታችሁን የሆነ ነገር ቢበሰቃቀል ቢገለባበት ምን ቢሆን በቃ አለ አይደለ በቃ ተተው አድርጋችሁ የራሳችሁን ህይወት የራሳችሁን ነገር የራሳችሁን በቃ ራሳችሁ ሆናችሁ መኖር አለቀ ከዛውጭ ሰረሰው እንኳን የሰዎችን ህይወት ልናበራሽ ማለት ነውና ምንድነው ያልተቀየረው ያልተለወጠው ነገር ቢኖር እስካሁን ድረስ በስደት ዓለም ላይ የሚኖሩ እህቶቻችን አንዷ ባንዷ ላይ አንዷ ያንዷን ህይወት ስታመሰቃቀል እሷ ሰው ቤት እየሰራች የሷን ህይወት እነት ለምናገር እኔ ሳዚ ጋር ሳወራ ማለት ነው ከደረሰብኝ አንጻር ስደት ላይ ጓድኛዬ እህቴ ሚስጥረኛዬ ብላችሁ የያዛችኋቸው ሰዎች የእውነት ለእናንተ ድንጋይ ሲፈነቅሩ ነው የምታዩት ለእናንተ ፍለፊት ባይነግሯችሁ ከኋላችሁ እናንተን እግዚአብሔር ከወደዳችሁ እናንተ በዛባችሁ ተሰማላችሁ ታያላችሁ እና ምንድነው በዛው ልክ ደግሞ ምንም የማታቅ ሰው ቤት የምትሰራ ኮንትራክት ቤት የምትሰራ ምንም ሰው እኮ የላትም ሰው የላትምና እነሱን ህይወት የምታመሰቃቀሩ የነሱን ገንዘብ የምትበሉ የምታጨረብሩ አበድሪኝ ስጭኝ መበዳደር ይሄ ነገ አንቺ ሰጥሻለሁ ነገ ውሰጂ እንደዚህ ማለት የሚያደርጉ በጣም ብዙ ሰዎች አሉ በጣም የሚያደርጉም አሉ በዛው ልክ ደግሞ የሰዎችን ህይወት የምታመሰቃቀሩ የሰዎችን ህይወት የምታገለባብጡ የሰዎችን ነገር የምታቁ በቃ አላቅም እንድታገኝ እንደማስረዳችሁ የእውነት ነው ማለት በተለይ ዩቲዩብ ላይ እኔ ብዙ በነገራችን ላይ ቲክቶክ ላይም ሆነ ፌስቡክ ላይም አሁን ላይ አንድ ወንድ መጥቶ ስለውጭ አገር ሴት ወይም ደግሞ ሰራገብ አገር ሴት ሲናገር እኔ አይሞቀኝምም አይበርደኝምም ለምን ብትሉ ቲክቶክ ላይ ታዩ ከሆነ ለመታወቅ ሲፈልጉ ፎሎ ለመሰብሰብ ሲፈልጉ ብቻ የአረብ ሀገር ሴት እንደዚህ ናት ሴት ልጅ እንደዚህ ናት ብለው ይናገራሉ ግን አይቀጥሩት በቃ 1 3 4 ቪዲዮ ከሰሩ በኋላ ከዛ በኋላ የራሳቸውን ፎሎ ካገኙ ከጠገቡ በኋላ ሂደው እንደገና እኛን ይሳደባሉ ገባችሁ አይደለ ስለዚህ እኔ ምንም አይመስለኝም አሁን ላይ ሲጀመር እኔ ለራሴ ጠንካራ ነኝ ራሴን አቃለሁ ለራሴ ጎበዝ ልጅ ነኝ በቃ ራሴን ሰላማቅ እኔ ሰው አሞግሰኝ አላሞግሰኝ ምን አላለኝ እኔ ማንንም ሰው መጥቶ ከሚያሞግሰኝ ልቅ እኔ አባቴ ልጅ እግዚአብሔር ይስጥሽ ልጅ ጤናሽን ይስጥሽ ብሎ የማገቀኝ ምርቃት
اني هرجزي ملاني اندمجو نو بك اناتي لجي بسلام تمنشلين بك هرجزيم عنش لبش كانانش كان صونش بك انا بسلام تمنشلي وراجرش مثلني اناتي مرقاتي بكاي سوزي غمتو مانم تراوند متو عنش لزينش تنكارانش غوزنش وزي وتش بزي غفتش بزي يلميلني وند اني اي موقنيمم اي ردنيمم معناتنو غير اندزا اندالو كله يوتيوب لاي بتام انات بزو غزي بزو በጣም ብዙ እኔ ስማቸው መጥቀትም አልፈልግም እኔ እንግዲህ እኔ ብዙ ብዙ ጊዜ ሆነኝ እኔ ዩቲዩብ ላይ ቪዲዮ ከመከታተር ማየት መስማት ብዙ ጊዜ በቃ ብዙ ማለት ነው እና አብርሽ የቀረው በጣም እውነት እናመሰግናለን የእውነት ነው ማለት የእውነት ብዙ ቪዲዮ ተሰራለ ብዙ ህቶቻችን እንግዲህ እኔ ሀብዬ ዩቲዩብ ስጀምር በቃ በፊት እኔ ፌስቡክ ምናምን ነው የምጠቀመው ዩቲዩብ ገብቼ ቪዲዮ አላይም የእውነት አላይም ግን ከዩቲዩብ ብዙ ነገር ተምሬያለሁ ብዙ ነገሮች አይቻለሁ ሰዎች መጥተው ከሚመክሩኝ በገዛ ስልኬ የምሰማቸው ነገሮች ለኔ ይጠቅሙኛልና ብዙ ሰዎች አንድ ሰሞን መከሩ አንድ ሰሞን ሲጠፉ አንድ ሰሞን አመግሰውን አንድ ሰሞን ሲሄዱ እሱ ግን እድሜ ይኩን አሁንም ድረስ ሰራ አረባ ገር ሴት ይሟገታል ሰራ አረባ ገር ሴት ቁስሪ በጣም ብዙ ነገር ያወራል ምክንያቱም እሱ ህመሙን ሰራሚያቀው ያለበትን ሁኔታ ሰራሚያቀ አረባ ገር ሰራሚኖር በቃ እህቱ ትክክለኛ እህቱን የሚወዱ ወንድ እሱን አየው በቃ አለቀ አንድ ወንድ እህቱን ከወደደ እናቱን ከወደደ የእውነት ነው ማለት ሴት ልጅ አይበድርም በቃ እዚህ ጋር መጥቶም ሲናገር የእውነት ከልቡ ተከፍቶ አንድ ሴት ስትከፋ ካየ እያለቀሰ ነው መጥቶ የሚናገረው የልቡ ነው የሚናገረው በጣም እውነት ነው ማለት እግዚአብሔር ነው እና እንዳንተ ያለ ሰው እኔ አላቅ መንታ ነገሩ መንታ ነህ ከህት ጋር መንታ ነህ ግን እንዶ ሌላ መንታ ወንድ ቢኖር ራሱ በቃ ደስ ይላል ነበር ይሄንን ማለት ምንድነው አሁን ዘመን ላይ ማንም ሰው አብሮቹ አይዘርቅ በቃ ሰዎች ይመጣሉ ይሄዳሉ ልክ እንደዛ እሱም ዩቲዩብ ላይ በህቶቻችን ጉዳይ ይናገራል ያየውን ነገር ይመሰክራል ሰዎችን ያበረታታል ምን ይላል ግን እስካሁን ድረስ ያልተቀየረ ቢኖር እሱ ብቻ ነውና ጋይስ እኔ ምን ለማለት ፈልጌ ነው ለሰዎች ክፉ የምታስቡ በተለይ ስደት ዓለም ተቀምጣችሁ የራሳችሁን ህይወት ያሞቃችሁ የሰዎችን ገንዘብ የምትበሩ የውነት እኔ ያገበስማ እኔማ እኔኮ ባወራው ራሱ አያርቅ የሰው ነገር ማለት ነው የሰው ነገር በፊት በኢየሱስ አያርቅ በቃ እኔ ታገላ ሰገዳችሁ የራሳቸውን ህይወት ያሞቁ የሰዎችን ህይወት ለማበሰቃቀ የሰዎችን መብራት ለማጥፋት የራሳቸውን ያበሩ ከኋላ ያስተካከሩ የራሳቸውን ህይወት የሚያስተካክሩ የሚያስቡ በጣም ብዙ ሰዎች አሉ የውነት ነው ማለት በጣም ብዙ ሰዎች አሉ በጣም ብዙ ስለዚህ አባካቹ ህይወት አጭርናት የራሳችሁን ህይወት ኑሩ እህቶቻችን አታስበቁሱ ሰዎችን አትበድሩ ነው ማለት እና አብሩሽ የቀረው በዚሁ ቀጥቅበት ትናንትና እኔ የሰራው ቪዲዮ አይቼ ላንተ ክፉ የሚያስቡ ሰዎች እነሱ ራሳቸው ክፉ ናቸው አንተ ንጹህ ከሆንክ እግዚአብሔር ጥሩ አይጠራህም እናንተ መልካም ሰዎች ከሆናችሁ ሰዎች በዛ ቢሉ ሰዎች ሲገፈቱዋችሁ እግዚአብሔር ያቀናቸዋል በነገራችን ላይ እኔ ሰው ወደደኝ ጣላኝ እንደዚህ ያለኝ ቤተሰቦቻችሁ አይገሟችሁ በቃ ቤተሰቦቻችሁን አትጥሉ እናት አባቶች እንደ እህት ወንድም እሽራታቸው ጉዳይ እናት አባት አይዘኑባችሁ አለቀ እህቶቻችሁ ጋር ዙራችሁ ትገናኛላችሁ እናትሽ ወይም አባትህ ካዘነብህ የእውነት ህይወታችሁ ራስ ወደፍት አይስተካከልም ስለዚህ ቤተሰብ አይዘንባችሁ ሌላው ምንም ቢያዝኑም ቢያቆፉ ቢስቁም የራሳቸው ጉዳይ እናንተ ግን ህይወታችሁን መቀጠል አለባችሁ ግን ለሰዎች ደግሞ ክፉ የምታስቡ የሰዎችን ገንዘብ የህቶቻችንን ገንዘብ የምትበሉ ሴቶች በተለይ ሴቱ ናችሁ ማለት ነው የእውነት በልጆቻችሁ አግኙት የእውነት በጣም ነው የምታሳዝኑት